ለአመታት ለህዝብ አገልግሎት ይሰጥ የነበረ መሬት አሁን ወረራ እየተፈጸመበት ነው የሚል ቅሬታ በመሬት ላይ ወንጀል ተፈጽሟል እየተፈጸመበትም ይገኛል የተባለው ደግሞ በሱሉልታ ቃሶ ሰርቢ አካባቢ የሚገኝ ነው ፋናብሮካስ ኢንኮርፖሬት ኮርፖሬት በስፍራው በቀና ጊዜም መሬቱ ተቆፋፍሮ ተመልክቷል እንግዲህ በየቦታ ተበጀቅጭኮ እንደዚህ ልገ ማን እንደ እንደዚህ የሚያደገው አናቅም ግለሊት የምቆፈረው ምድ ድንጋ አምስት ሰዓት ስድስት ነው የምንገለበጠው ጨለማን ማለት መጦ እንደሚቆፍሩ ሰዎችም እዚህ ተወላጅ አይደሉም ከየት እንደመጠም አናቁመኛ የሱሉልታ መሬት አስተዳደር ኃላፊ ጥላሁን ጉታም በመሬት ላይ ህግ ተግባራት እየተከናወኑ መሆኑን ያምናሉ የተቆፈሩ ቦታዎች አሉ ቆፋሮ ብቻም ሳይሆን በህግ ወቅት ግንባታም የተያዙ ብዙዎች አሉ ማለት ነው እዚ አካባቢ ወደ ሁለት ሄክታር ሶስት ሄክታር አካባቢ የሚሆን በህገወጥ ግንባታ ተይዘዋል እዛ አካባቢ ያለው የአካባቢው ነዋሪዎችና የመሬት አስተዳደር በመሬቱ ላይ ወንጀል ስለመፈጸሙ ይስማማሉ ተጠያቂው ማን ነው በሚለው ግን ልዩነት አላቸው ነዋሪዎቹ በህገወጥ ስራው ላይ የመሬት አስተዳደር ሙያተኞችና ሀላፊዎች አሉበት ሲሉ ነው የሚናገሩት ይሄ ወደ መሬት ወረራ ተገብቷል የመሬት ማለት ነው ይሄ የመሬት ወረራ ነው እንጂ የመሬት መከፋፈል አይደለም ማንም ይሁን ማንም ይሁን የመሬት አስተዳደር ካላወቀ የቀበለ አሰራር ካላወቅ ለምን ነው የተቀመጡት ይህን ንርቨስ ጣፋ ነዚ መዘጋጃ ሰዎችና የቀበሌ ሰዎች በ100 ያውቃሉ ማለት ነው ሀላፊው ግን በዚህ አይስማሙም ዝም ብላ አላየንም ከከተማ አስተዳደሩ ውይይት አድርገ ነው ለሌቲም ቢሆን ቀንም ቢሆን መሬት መቆፈር የለበትም ህገወጥ ግንባታም እዛ ላይ መዳረግ የለበትም የሚል አቋም አለን ከዛ የተነሳ አሁን ያ ቦታ እንድጠበቅ አድርገናል ማለት ነው ስለዚህ ደንበስ ከባሪዎች እዛ ላይ ተመድቦ ለሊቲም ቢሆን ቃኒም ቢሆን ይሄ ሰዎች እንዳይቆፍሩ ለማድረግ ለመጠበቅ አድርገናል የሱሉልታ መሬት አስተዳደር ኃላፊ አቶ ጥላሁን ጉታ በመሬት ላይ ጥበቃ እያደረግን ነው ቢሉም ፋና ብሮድካስቲንግ ኮርፖሬት በስፍራው በነበረው ቅኝት ጥበቃዎችን አልተመለከተም ነዋሪዎች ህገወጥ ወጥ አካሄዱን በመቃወም ወደ መሬት አስተዳደር ስንሄድ መደለያ ይቀርብልናል ይላሉ ይህንንም በህገ ወጥ ተግባሩ የመሬት አስተዳደር ኃላፊዎችና ሙያተኞች እጅ እንዳለበት ማሳያ ነው የሚያደርጉት ስለ ነገር ስለምሸፍ ነው አንቴ እንዳትናገር ተብለው ቦታ ይሰጣል ማለት ነው እሱ በዛው ይቀመጣል ማለት ነው ስለዚህ አሁን የምናገር የሚያወሩ የሚያወሩ ሰዎች በዛ እንደዛ እያፈኑ ነው ማለት ነው ማን ነው ይህንን መሬት ሰጣችኋል የሚለ መሬት እንትን ነው ይህ ሱልታ መሬት አስተዳደር እያታለኑን እንጂ አንድት መሬት አይሰጡትም ነው አፋቸው እንዲይዝ ነው ይህንም መሬት ሸንሽኖ ሸንሽኖ እስከሚያልቅ ድረስ አንተ ዝንበል ሁለት መቶ ይሰጣል ምን አገባ አንተ ዝንበል ይሉታል እሱ ይገባል ሱምን የለውም አይሰጠውም አቶ ጥላሁን ግን ይህንን ሀሰት ነው ሲሉን የተናገሩት በማመሪያ በህጉ መሰረት ነው የሚሰጠው እንጂ ሰው ሲላፈለገ ሲጣይ ስላለ መሬት አይሰጥም ስለዚህ በመመሪያ መሰረት ስለሚሰጠው ቢሰጠው ለኮሚቴም ይሁን ለነዋሪም ይሁን ለየትኛው ለኢትዮጵያዊ ዜጋ ዝምብልም መሬት መስጠት አንችልም ነዋሪዎቹ በጽፈት ቤቱ ሙያተኞችና ኃላፊዎች ተባባሪነት መሬቱ ተመዝብሯል የሚል መረጃን ሲያቀርቡ ህገወጥ አካሄዱን በዝምታ ከማለፍ እስከ ተገቢ ምላሻ ለመስጠትና መደለያ ማቅረብ ድረስ የሚደርሱ አሻጥሮችን በመጥቀስ ነው በመሬት ወረራው የተነሳ ተጠቃሚ መሆን የሚገባቸው የአካባቢው ነዋሪዎችም እንደተገለሉ ያክላሉ የመሬት አሰራረን ብለዋል እዛ ተቀምጠዋል እሱ ካላወቀ ለምን ይሰራል ደላላ ነው ደላላ መጀመራ ሜትር ይዞ ሲወጣ የት ውላል ብለን ለምን አይጠየቅ ይሄ የህዝብ ነው ህዝብ ነው የሚጠቀምበት ያ ነገር ትክክለኛ ከሆነ በካርታ ካርታ በሳይቱ ተሰጥቶ ቀበሌ መቀመጥ አለበት ህዝቡ ማወቅ አለበት ሳይት ተሰጥተዋል ግን ካርታ አልተሰጠም ያኛው መታወቅ አለበት የሱሉልታ ከተማ መሬት አስተዳደር ግን በሰራተኞች የስነ ችግር አለ ስለመባሉ አይቀበለውም እንዲያውም ሙያተኞቼ የተሻለ አፈጻጸም አላቸው ነው የሚለው ለህገወጥ አሰራሮች ትተባበራላችሁ ለሚለው ጥያቄ በፍጹም ሲሉ ነው ምላሽ ሰጡት ሀላፊው አቶ ጥላውንጉታ መሬቱ ለማህበራዊ አገልግሎት እንዲሁም ለመኖሪያ ቤት መስሪያ እንዲውል ተወስኗል ነው ያሉት ጠቅላላ ወደ መቶ ሄክታር ነው ያ ቦታ ይሄ የተነሳበት ቦታ ላይ ያለው ይህ አራት ሄክታሩ ለተለያዩ አገልግሎቶች ታልቁ ይሄ ሶሻል ሰርቪስ ነው በብዛት ኮማሊ ህብረተሰቡ በዛ ላይ ሲጠቀም ስለነበረ አሁን በአንድነት የሚጠቀሙበትን ቦታ ያደረግ ነው ከዚህ የተረፈው ግን ጥቂት የሚባለው ማለት ነው ሁለት ሶስት ሄክታር የማይበልጦን ለመኖሪዊ ቦታ ወይም ሬዚደንሽል በሚባለው እንዲዘጋጅ ተደርገዋል ይሄ ተዘጋጅተዋል እንጂ ተላልፎ ለሰው አልተሰጠም ከተማ አስተዳደር እዛ ቦታ ላይ ካርታ ሰጠነው ነው ለሰው የለም እስካሁን ድረስ እኒህ ልዩነቶች ከየት መጡ በህግ በተያዙ ቦታዎች ላይ ካርታ መውጣቱን የሚያመላክት መረጃም ለፋና ብሮድካስቲንግ ኮርፖሬት ደርሶታል እንዴት ካርታው ሊወጣ ቻለ በቀጣይ ዘገባችን እንመለስበታለን